የመጣሁት ከአዲስ አበባ ነው። ሳሙኤል በቀለ ይባላልኝና አምና ከኮሮና መልስ ፕሮግራም እዚህ ቸርች ነበር። የእግዚአብሔር ሰው በቻናል ሲሰብክ ሁሉ ግዜ አያለውና በጣም ውስጥ እኔ ነካልና ከእግዚአብሔር ሰው ጋር የእግዚአብሔር አፍ በቃሉ እንዳለ 100% አምናለሁ። ኢየሱስ ጌታ ነው። እና ይሄን ቸርች መካፈል አለብኝ ብዬ ከኮሮና መልስ ፕሮግራም ተደርገው ነበር እዚህ ቸርች እና መጣውና አንድ ችግር ነበረኝ። ያለኝ ችግር ምንድነው? ስራ ከተቀጠርኩበት ቀን ጀምሮ በሚሄድበት ቦታ ስራ ሁሉ ላይ ውጊያ አለ። ደሞዜ ከሰው በታች ይሆናል። በተማርኩት በሚሰራው ልክ አይከፈለኝም። ይህ ችግር አለ። ሌላም ደሞ ትዳርም ይዤ ነበር፣ ልጅም አልወለድኩም። እግዚአብሔር መልስ ይሰጠኛል ብዬ መጣውና እዚህ ፕሮግራም ላይ ጌታ ሆይ አንተ የተሻለ ስራ በር ከሰጠኸኝ የመጀመሪያውን ደሞዝ ለዚህ ቤተ ክርስቲያን አስጨብጣለሁ። ይሄ ማስጨበጥ ማለት በስራ ዙሪያዬ ላይ፣ በትዳሬ ላይ፣ በነገሬ ላይ ያለኝ ማንኛውም መርገም እንደምሰብር አምናለሁ። ቀጣዩ ከዛሬው ቀን ከዛች ቀን ጀምሮ በህይወቴ በነገሬ ቻሌንጅ አይኖርም በሚል በእምነት ቃል ገብቼ ነበረ። እግዚአብሔር ደግሞ ስራ ሰጠኝ፣ ካለውበት ስራ የተሻለ ሰጠኝና የመጀመሪያው ደሞዝ ይዤ መጣሁት። ዋው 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 ዋው! ክብር ለጌታ ለኢየሱስ ክርስቶስ ይሁን። የመጀመሪያ ደሞዙን የተሳለው ስለት እግዚአብሔር አምላክ ስለሰማ ለእግዚአብሔር ልጅ ለጌታ ለኢየሱስ ክርስቶስ ክብር ስለቱን ለመፈጸም መጥቷል። ወንድሜ ረዥም ጊዜ ስራ የለህም ነበር? አዎ ረዥም ጊዜ 16 ዓመት ላይ ነው ስራ የቆየሁት። ትምህርትም ድግሪም ዲፕሎማም አለኝ፣ ግን በሚሄድበት ስራ ሁሉ ውጊያ አለው። ይዘጋል፣ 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 ቻሌንጅ ይበዛል። ያን ይለቃለሁ፣ ሌላ ቦታ ሄዳል፣ ያው ነው። ያም ይለቃለሁ፣ ሌላ ቦታ ሲሄዳለሁ፣ ያው ነው። አሁንም ደግሞ የገባሁበትም ያው ነው። ግን ዛሬ የመጨረሻ ነው ብዬ በራሴ ቆርጬ ስለመጣሁት በእኔ በህይወቴ በትዳሬ በማንኛውም ነገር ቻሌንጅ የሚባል ነገር ዛሬ የመጨረሻ ቀን ነው። ምክንያቱም መጽሐፍ ቅዱስ ሲናገር በመስጠት በር ይከፈታል የሚል አንብቤዋለሁ። ስለዚህ ዛሬ ሁሉ ነገር ይሰጠኛል፣ ይከናውንልኛል በሚል በእግዚአብሔር ሰው አፍ ቃል የወጣው ቃል ሁሉ ስለሚፈጸም ስላየሁት ዛሬ 100% ተማምኜ መጥቻለሁ። ባለቤትም ይዤ መጥቻለሁ። ከተጋባን 7ኛ ዓመት ነው፣ ልጅ አልወለድንም። ዛሬ ቃል እንዲወጣልኝ ብዬ በእግዚአብሔር ፊት መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። ስሙ የተባረከ ይሁን። ዘርጋጆችን ስማ፣ እግዚአብሔር አምላክ ለረጅም ጊዜ ስራ አተ እዚህ ከመጣ በኋላ ተከፍቶ እግዚአብሔር አምላክ ስለትህን መልሶ ከሆነ እግዚአብሔር ካንተ ጋር አለ። አሜን። ስለዚህ ቃል እናገራለሁ፣ ወደ ከፍታ ከፍ ወዳለ ወደ ሌላ ስራ ተሸጋግረሃል። አሜን። የስራ በሮች ተከፍቷል። አሜን። በኢየሱስ ስም እግዚአብሔር አምላክ ለአብርሃም እንደተናገረ የዛሬ ዓመት ልጅ ይዛችሁ ትመጣላችሁ። አሜን። በኢየሱስ ስም ቃል አወጣለሁ። አሜን። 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 እግዚአብሔር አምላክ ባርኳቸዋል። አሜን። ሆኗል። ያፌ ቃል እግዚአብሔር ያረጋል። አሜን። እግዚአብሔር ይባረክ። ለጌታ ከፍ ያለ ልልታና ጭብጨባ። አሜን። አሹ ሆነ በሉስቲ። ለእናንተም በኢየሱስ ስም ሆኗል። አሜን። እጆቻችሁን አንሱና አንድ ቃል ብቻ ነው ወደዚህ ወንድሜ፣ ሆነ በሉ። ሆኗል። አሜን። አሜን። ኢየሱስ ይባርክ። እያጨበጨባችሁ ለእግዚአብሔር ክብር ሸኙት። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።